السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ بسم الله الرحمن الرحيم والصلاة والسلام على النبي الكريم اما بعد فيا اخوة الايمان السلام عليكم ورحمة الله وبركاته زواج ክብርነቱ ጋብቻ የላቀ መሆኑ ሌላ መታወቂያ ወይ መገለጫ አለው ናዓም ጋብቻ የማይረባ ነገር በሆነ ኑሮ ጀነት ውስጥ እንባል ነበር ነበር ግን አላህ Subhanahu Wa Ta'ala ጀነት ውስጥ የገቡ ሰዎችን እንኳን ወለሁም فيها ازواج مطهره ወለሁም ለነሱ ለባሮቼ ለደጋግ ባሮቼ በጀነት ውስጥ ለሁም فيها اي في الجنه በጀነት ውስጥ አዝዋጁ ሙጠኸራቱን ንጹህ የሆኑ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala አዝዋጁ ሙጠኸራ በጀነት ውስጥ ለእያንዳንዱ ወንድ صالح የሆነች ሚስት አለች ለእያንዳንዱ ሚስትም ባል አላት ولكم فيها ما تشتهي انفسكم ولكم فيها ما تدعون ለእናንተ በጀነት ውስጥ ما تشتهي انفسكم ነፍሶቻችሁ የሚፈልጉት የሚያስከጅላቸው ነገር ሁሉ አለላችሁ ወለኩም فيها ما تدعون ይሄን ፈልጋለሁ ብላችሁ የምትጠሩት ነገር ሁሉ ለእናንተ በጀነት ውስጥ አለ ይላል አላህ Subhanahu Wa Ta'ala ሙጠኸራ ማለት ሐይድ የማይነካት ቢክዋ ወይንም ክብረ ንጽህናዋ ከተወገደ በኋላ ወዲያው የሚተካ የሆነ አስደሳች የሆነች እዚህ ቦታ እንከን አለባት ማትባል ወንዱም እንደዚህ ማለት ነው እንዲህ ያሉ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala نعم الحمد لله الذي جعلني لك وجعلك لي تلالچ ጀነት ውስጥ ያለች ለጀነት የተደገሰች ሴት እኔ ላንተ አንተ ለኔ ያደረገው አላህ ምስጋና ይገባው ትላለች አላህ Subhanahu Wa Ta'ala ان للمتقين مفازا لننيا الله لم يفروا سوج مفازا مدسجا اگر بوتا يفنتسيا يدستا بوتا اللهچو قال ابو حالا ذا وسط كمياغنيوت ملكام نغروچ ماحكل وكواعب اترابا وكواعب اترابا بدمي اچا يهونو طوتا گچا ما كورداوچ اللهچو الى الله سبحانه وتعالى يا الله اللهم ارزقنا الجنه نا بتام ياسكجلال والله بتام ياسكجلال نا يا اخي اقدم على الزواج غزي ميسطو نغير ايدلم نعم غزي ميسطو نغير ايدلم الله سبحانه وتعالى ومن كل شيء خلقنا زوجين يا الله سنه نو يا الله فلاغوت نو ومن كل شيء خلقنا زوجين كياندندو نغير طند طند نفطرن بال ميست ونديسيتي ادرغن فطرن يلال الله سبحانه وتعالى يسوسنا نو نعم وهو الذي خلق من الماء بشرا فجعله نسبا وصهرا وكان ربك قديرا الى الله وهو الذي اصنوا يا جيتا خلق من الماء بشرا كوها كفتو طبتا كمسفن كمسفنطر وها سبرم كزي ሲደመር ደሞ የሴቷ ዘር የሴቷ የዘር ፍሬ አንድ ላይ ተደባልቆ አላህ Subhanahu Wa Ta'ala በሱራቱ ደህር እንደሚናገረው وهو الذي خلق من الماء وها نبر وها مثل ነገር ከዚህ በሸራ የሰው ልጅ የፈጠረ ነው አላህ ብሎ ማለት فجعله نسبا وصهرا فجعله ادرገው نسبا በዝምድና የሚቆራኝ blood tie ከ የስጋ ዝምድና ማለት ነው ምን ማለት ነው የስጋ ዝምድና ማለት አባት ለልጅ ወይ ልጅ ለአባት እናት ለልጅ ልጅ ለእናት በስጋ ይገናኛሉ ዲኤንኤያቸው ተመሳሳይ ነው ስለዚህ ነው ነሰብ ማለት ወስህራ ማለት ደግሞ በአማችቻ ያስተሳሰረ ነው እንዴት ናዓም አንተ ያ መሐመድ ፋጢማን ስታገባ ፋጢማን ስታገባ የፋጢማ ወንድሞች
እህቶች አባት እናት ዘመዶች አበሙሉ ላንተ ዘመዶች ይሆናሉ ካንተ በኩል ያሉ ደግሞ ያንተ ወንድሞች አባት እናት አክስት ይሄ ሁሉ ደግሞ ለፋጢማ ዘመድ ይሆናል አላህ ባማችቻ ያዛመዳል ከውሃ የተፈጠረን ሰው وكان ربك قديرا جيتا ندياله تامر بمسرات لي تشاينو الى الله سبحانه وتعالى شتاني بين العزوب والمتزوج مناكنانيو ايغنانيوم شتاني بين العزوب والمتزوج لاتي مستليلو السنه يا غبا مناكنانيو فصمو ايغنانيوم يا غبا سو بيتو يغبال موق يالا نغير ياغنيال ጥሩ ነገር ተሰርቶ ወጣውጡ ተሰርቶ ሻዩ ተፈልቶ ስፍራው ተፈርሾ ምግቡ ተደርድሮ ያገኛል ገና ሲገባ አሰላሙ አለይኩም ግንባሩ ላይ ሰማል ተፈضل ግባ ተቀመጥ ይባላል ከዛ በኋላ አንዱን በሱጅ ሌላውን በሱ አይጎርሳል ያ ግን ይገባል ቤት አንዲት የሆነች ቤት ተከራይቷል ጥሩ ጥሩ ቃም ምን ያረግልኛል ብሎ ነው ብዙዎቻችን እናቀዋለን በላጤነታችን ምን ያደርግልኛል ሸክም ነው እንል የነበረውን ካገባን በኋላ ግን ይያስፈልጋል ለልብስ ማንጠልጠያ እንዲ ስንባል የገዛ ነው ነገር ማአት ነው ስለዚህ ይገባል ይቆረቆራል ካሌሎች ሰዎች ጋር መኖርም አይደለውም ትንሽ ፍሪደም የሚባለው ብቻውን መኖር ነው ብቻውንም ሲኖር ደግሞ የሚቀበለው ግርግዳ ነው ጸጥ ያለ ቤት شرريت يادرابت غرغدا اه ايدلم نعم يه نو مسقلقلو يوطا الغا يتفتاتنو لبسوچ شتان ايغنانيو مكو ايه تكوس تكوسون يبالال يا غنا بوتا غازي لكوسال عليام شالكاله سيلندر نغر كذا بوحالا ደከምከም ካለውም ደግሞ አቦ ይቅርብኝ ብሎ ሊጋደምም ይችላል ጫጓራም ሊመጣ ይችላል አለበለዚያ ደግሞ እስቲ ቤቴ ራት የለኝም ብሎ ወዴት ይሄዳል ወደ ምግብ ቤት ስራ ረፍዶበታል ወይ ከትምርት ወጥቷል ስናል ያንኳኳል ምግብ አለ አልቋል ሆዱን ያሸ ዳቦ በማማ እሱም ከተገኘ ያድራል ሸታል እንዴት ይገናኛሉ አይገናኙም ይሄኛው አላገባም ይመጣል አንዷን ሴት ልፍ ስትል ያያል ባይኑ ይቀበላታል ባይኑ ይሽኛታል ከዛ በኋላ አንድ ሴት ስትጠቀስ ላግባት እንዴ ይላል ያገባታል ከዛ በኋላ ሌላ ሴት ስትመጣ ደግሞ እሷን ይጠልቃታል ይፈታታል ያቺን ደግሞ ላገባ ነው ብሎ ያስባል ይሄ ግን አክብቷል ማታ ትቀበለዋለች ግንባሩ ስማ ያ አላህ ከዛ በኋላ ደግሞ ሌላም ነገር አለ በጣም ያስደስት ነገር ሸታኒ በይነሁማ አይገናኙም ይሄ ብቻውን ሐሳብ ይፈጫዋል ወደ ግራ ይገላበጣል ወደ ቀኝ ይገላበጣል ይሄ ግን ሐሳቡን የሚካፈለው አለ የውልሽ ዛሬ እኮ እንዲገጥሞኝ እንዲ ምናደርግ ምን ይመስልሻል ይሄማ ጥሩ ነው ስለዚህ ሁለት ጭንቅላት ካንድ ጭንቅላት ይለያያል نا شتاني بين المتزوج وبين العزوب ولتو ايكنانيوم اهون اسكاهون يانسعناچو يقران اياتوچ نبرو استي زواجن بتملكته نبي صلى الله عليه وسلم من يلالو وفي الحديث غابچان بتملكته اندزيو حديث لي تتقسوال غابچا ودا غابچا اندنش قدادم نبيو صلى الله عليه وسلم يغابزونال روى الترمذي عن ابي ايوب الانصاري اربع من سنن المرسلين الحياء والتعطر والسواك والنكاح امام الترمذي بميزغبوت حديث ابو ايوب الانصاري بميعورت حديث نبيو صلى الله عليه وسلم اندزيح بلاوال اربع من سنن المرسلين ارات نغروج يا ملكتنيوچ يا نبياتوچ سنن نو فلق نو الحياء حفرت حفرت حياء مدرك
አንድ ወተዓጡር እሚሸቱ ነገሮችን መቀባባት አጡር ሽቶ ነው ባይሆን ለወንዶች አላያም ሴቶች ለባሎቻቸው ብቻ ለሌሎች ፈተና እንዳይሆን በቤት ውስጥ ተዓጡር ወሲዋክ ጥርስን መፋቅ ወንካህ ማግባት ስለዚህ ማግባት የነብያቶች ፈለግ ነው ማግባት የነብያቶች መንገድ ነው አርአያ ነው ያገባ ሰው ከነብያቶች ጋር የሚመሳሰልበት አንድ ነገር ይተከሰለታል ንካህ ተመሳስባል ከነብያት ይባላል ከላጤዎች ዓለም ተፈናቀለ ወደ ከበሩ ሰዎች መጣ እንዳይከፋችሁ ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج يلالو يا معشر الشباب نانت وطاتو تشوي من استطاع منكم الباءة كنانت معكل يقابت شان طاطا يتعلى سو من مالتنو ببزا بيت مكزات كال هنم بيت مكرايت يتعلى سو لذجت ለምትመጣው ክብር ምስቱ ማልበስን የቻለ ሰው ማብላትን የሚችል ሰው የትዳርን ጣጣ የቻለ ሰው ጣጣ ሲባል ጣጣ አይደለም ወጭ ማለት ነው ሁሉ ነገር ወጭ ስለሚያስፈልገው ያንን የቻለ ሰው ይሄ ምን ማለት ነው ኢኮኖሚው ይሄን ነገር ጋብቻን መመስረት የሚያስችለው ሰው ካለ ፈልየተዘወጅ ያግባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ናም ሚኒመም ሪኳየርመንቱ ይህ ነው ቤት በክራይ አላህ Subhanahu Wa Ta'ala ካለው ደግሞ በግሽ ማግኘት የሚችል ሰው ቀጥሎ ደግሞ ለምትመጣው ልጅ ልብስ ማልበስ የሚችል ሰው ضروري የሆኑ ነገሮችን መሸፈን የሚችል ሰው ይህ ነው መጀመሪያውን እኮ ላጤ ተብሎ የሚወቀሰው እየቻለ ወደ ኋላ የሚያፈገፍግ ሰው ነው እንጂ ባአ ያንን ነገር ማሟላት ያልቻለው አይደለም ተወቃሹ ያ ግን ሊቀና ይገባል ነኛ ገቡ ሰዎች እኮ ይበልጡኛል ሊል ይገባል ባለበት ሁኔታ መጽናናት የለበትም እና ነብይ ሰለላሁ ዐለይሂ ወሰለም ያ ማዕሸረ الشباب እናንተ ወጣቶች ማን استطاع منكم الباءة ከናንተ ማከል يقابتشان طاطا يميتر سو قال له فليتزوج يقبا مقباتو فإنه أغض للبصر عينون زك اند يادرق يادرقوال نعم من يبالال إيه سميتو شهواو وستو سيمولا أمرو يلووطال هرمونو يلووطال كذابو هلا اندما لايكا ماسب يكبدوال اندما لايكا ماسب اي شالم ينقزي حسابو يلوطال استساسبو يلوطال حرام يهونو حلال هونو ليتايو يچلال بتام كبار نو سلازي فانه ماغباتونا يان مياقبزبزو ينبرو شهوه موطاتو اغض للبصر للبصر لايتاو لعينو اغض نو زق انديادرغ يادرغوال واحسن للفرج لبلتو دغمو طبقنت يتشاله نو يي لمن ሰውዮ ካላገባ ይቸገራል ናም ሴትተም እንደዚሁ ማለት ነው መሸሻ የላቸውም ሁለቱ ግን አንድ ላይ ሆነው ችግራቸውን መፍታት ይችላሉ